ታዲያስ አዲስ ራይ የጻናት ማሳደጊያን ለማገዝ ልክ የነገ ሳምንት ቨርጂኒያ ላይ ለየት ያለ ፕሮግራም ተደግሷልና በዚህ ጉዳይ ላይ እንዲያወሩን ወደ አሜሪካ ዶላር ገያለው ተወዳጁ አበፈለቀ እንደተለመደው መስመር ላይ ያለ አበ እንዴት ነው? ሄሎ ሰማል? አሁን ይሰማል። ሰላም ነው? ሰላም ነው ዘሪ መስከን አለን አለን። ያው እንግዲህ የነገ ሳምንት ነው ቨርጂኒያ ውስጥ የመጀመሪያ እስኪ ስለ ራእይ ትንሽ ነገር እናውራ። ስለ ዝግጅቱ ራእይ የህፃናት መርጃ ድርጅት የተቋቋመው በአሜሪካን ሀገር 2016 ነው። በየአመቱ ፈንድሬዚንግ ጋላ ያደርጋልና እዚህ የሚያደርግና አሁን ለአራተኛ ጊዜ የፈንድሬዚንግ ጋላ አዘጋጅተናል። ዝግጅት ላይ የምናረገው ዶክመንተሪዎች እናሳያለን፣ የልጆችን ስራዎች እናቀርባለን። ያው ዋናው ስራችን የአእምሮ እድገት ውስንነት ያለባቸው ልጆች ችሎታቸውን እናንጸባርቅ በሚል መርህ ነው ራእይ የተቋቋመውና ልጆቹ የሰሩትን ስራ እያሳየን የሚመጣውም ሰው ተዝናንቶ ባለበት ኃላፊነት ደግሞ ለድርጅቱ እርዳታ አድርጎ ኢትዮጵያ ያሉትን በተለይ በኢኮኖሚ ደግፈን እነዚህን ልጆች ችሎታቸውን አንጸባርቀን እራሳቸውን የሚችሉ ዜጎች እንዲሆኑና በማህበረሰብ ውስጥ እንዲካተቱ አላማ አድርጎ እየሰራ ነው። እንግዲህ ለዛ ነው ይሄን ዝግጅት ያዘጋጀ ነው። እንግዲህ ከቀደም ሲል ጽጌ እንዳለችው የዚህ ራእይ የህፃናት መርጃ ድርጅት ዋና አላማው በተለይ ትልቅ ከትምህርት ከስልጠና ከቮኬሽናል ወይም የሙያ ስልጠና የኮምፒውተር ስልጠና ከመስጠት ባሻገር ግንዛቤ ማስጨበጥ አንዱ አላማው ነው። ምክንያቱም በአብዛኛው እንደዚህ አይነት ልጆች ከህብረተሰቡ የሚገለሉበት፣ የእንደዚህ አይነት ወላጆች ድጋፍ የማያገኙበት፣ በህብረተሰቡ በቂ ግንዛቤ ያላገኘበት፣ ትምህርት ቤቶች ውስጥ የትምህርት መረጃ መሳሪያዎች በአግባቡ የማይሞሉባቸው ሰፊ ሁኔታዎች አሉ እና ይህንን ሁኔታ ከግምት ውስጥ በማስገባት ትኩረት እንዲያገኝ በማሰብ የዘንድሮን የእራት የገና የገቢ ማሰባሰቢያ ዝግጅት ለነገ ለአካታች ለሚያካትት ነገ ድልድይን እንገንባ የሚል መርህ ነው ይዘን የተነሳ ነው። ይሄ ድርጅት በተለይ ከአይምሮ እድገት ዘገምተኝነት ካለባቸው ልጆች በተጨማሪ ሌሎችም ህጻናት በተቻላቸው አቅም ሙያቸውን እንዲጠቀሙ፣ ችሎታቸውን እንዲጠቀሙ የትምህርት መርጃ መሳሪያዎች እና ሌሎች የእውቀት መርጃ መሳሪያዎችን በማቅረብ ትምህርቶችን በመስጠት ስልጠናዎችን በመስጠት የበለጠ እንዲያድጉና እንዲጎለብቱ የሚያደርግ ጭምር ነው። ሰይፉ፣ በጣም እንግዲህ ደስ የሚል ሀሳብና አጠቃላይ አላማ የያዘ ጉዳይ ነው። በመላው ዓለም ነው የምንደመጠው። ዲኤምቪ ኤሪያ ላይ ላሉ ኢትዮጵያውያኖች ምንድን ነው ማለት የምትፈልጉት? ምክንያቱም ፕሮግራሙ አጠቃላይ መልኩ ምን ይመስላል? እያዝናና ገቢ ማሰባሰቢያ ሲባል ዝርዝር መረጃ ልትሰጠን ትችላለ አቤ? አዎ፣ እንግዲህ በተቻላና አቅም ምሽቱ ከመደበኛ የድርጅቱ ወይም ተቋሙ የሚሰጣቸውን አገልግሎቶች እና ውጤቶች ከማስተላለፍ ባሻገር የተለያዩ የሙዚቃ ዝግጅቶች አሉ። ሙሉ የእራት ዝግጅት አለ። የኮሜዲ ምሽት አለ። ከዛ በተጨማሪ ደግሞ እየተማርንም እያወቅንም የምንንቀሳቀስበት በልጆቹ የተሰሩ የፈጠራ ውጤቶች ለኦክሽን ነው ወይም ለጨረታ ቀርበው ገቢው ለራሳቸው ጥቅም የሚውልበትም ሁኔታ አለ። እንግዲህ ዋናው ዓላማ መርዳት ነው እና ሰው መጥቶ የተዝናና እራት በልቶ የተዋውቆ ኔትወርክ አድርጎ ከዚህ ቀደም የሚሰጠው ፍራንክ ደግሞ ምን ላይ እንደዋለ በሚገባ በማስረጃ በተደገፈ መልኩ አይቶ የሚለያይበት ነው እና ምናልባት አንዲት አድጣል ተጨማሪ ነገር ለማከል ይሄ ዝግጅት እዚህ ቨርጂኒያ እና ዲኤምቪ ኤሪያ ላይ ብቻ ይደረግ እንጂ በመላው ዓለም ያሉ ይህንን ሀሳብ የሚደግፉ የዚህ ሀሳብ ተጋሪ የሆኑ እንደዚህ አይነቶች ቤተሰቦች ትንሽ የሚሆን ሸክማቸው እንዲቀልላቸው የሚፈልጉ ሰዎች ዌብሳይት አለን። የራይ ችልድረን ኤድ የሚባል ዌብሳይት አለን። ፌስቡክ አለን። ጸጌ እንግዲህ ምናልባት ስልኩንም ትነግረናለች። በዛ በመሄድ ከያሉበት ቦታ የሚችሉትን ሁሉ ድጋፍ ማድረግ የሚችሉበት መንገድ አለ። ጽጌ፣ እንግዲህ የራይ የህጻናት ማሳደጊያ ሲሆን እንደመሆንሽ እስኪ ዝርዝር መረጃ ስጭንና እንሰነባበት። እሺ፣ ለራእይ የህጻናት መርጃ ድርጅት መርዳት ለሚፈልጉ በዓለም ላይ ላሉ ሰዎች በሙሉ የሚረዱበት መንገዶች በጣም በርካታ ናቸው። አንደኛው ራእይ ችልድረን ኤድ የሚል ዌብሳይት አለን። ዌብሳይቱ ላይ በአባልነትም ተመዝግበው ከ$5 ጀምሮ በየወሩ አባል በመሆን ከአባልነት ጀምሮ ማንኛውንም በወር አንድ ጊዜ ወይም በየወሩ ወይም ደግሞ አንድ ጊዜ ዶኔሽን ማድረግ ይችላሉ። ሌላው ደግሞ በዜል
በካሻፕ ወይም በቬንሞ በማንኛውም የዶኔሽን ማረጋ መንገድ አሜሪካን ሀገር ያሉ ሰዎች በሙሉ raich@gmail.com በሚልና በ571-234-3721 የስልክ ቁጥር በመጠቀም ራይን መርዳት መደገፍ ይችላሉ። ሌላው ደግሞ አቤ እንዳነሳው ቴክኖሎጂ ኮዲንግ እናስተምራለን በነጻ የአምሮድ ገት ውስጥ እንብነት ላለባቸው እና ለሌለባቸው ልጆች እነሱን ኦንላይን ስለምናስተምር ከየትኛውም ያሉ ሰዎች ተመዝግበው ኦንላይን መማር ስለሚችሉ ለፎል ለምናደርገው መመዝገባ ራይ ፔጅ ላይ ገብተው መመዝገብ ይችላሉ። እንግዲህ ይሄንን ነው ማስተላለፍ የምንፈልገው። ዋናው ነገር በዚህ ኢቨንት ላይ ተገኝተው እርዳታ አድርገው እነዚህ ልጆች በከማህበረሰቡ ጋር መቀላቀልና ችሎታቸውን አንጸባርቀን ለተሻለ ነገር ለማዘጋጀት ነው። ሳይፎ አቤ ሰግታ ከመላእክታችን በፊት ቦታውን ለማስተዋወስ እዚህ ዲሲ ቨርጂኒያ ሜሪላንድ የሚገኙ ከዚሁ አካባቢ የሚገኙ ሰዎች በሙሉ እንዲሳተፉ በሚቀጥለው ሳምንት ሴፕቴምበር 8 ከ5 PM ኢስተርን ታይም ጀምሮ ሴሚናሪ ሮድ ላይ ያለው ሂልተን ማርክ ሴንተር ውስጥ ነው ዝግጅቱ የሚካሄደው እና ሁሉም ተገኝተው የዚህ የተቀደሰ ዓላማና ሐሳብ ደጋፊ እንዲሆኑ ጥሪያችንን እናቀርባለን። የስንብት ጥያቄ ላቤ እንዴት ተገናኛችሁ አንተና ራእይ የህፃናት ማሳደጊያ? በጣም ጥሩ ጥያቄ ነው። እንግዲህ አሁን በአጋጣሚ ነው የተገናኘ ነው። ጽጌናት ይህንን ሀሳብ እርዳታ እንደዚህ ተመሳሳይ ነገሮችን ፈልጋ ተገናኝተን ከዛ በኋላ እኔም ደግሞ በተለይ ከህፃናት ከእናቶች ጋር በተያያዙ ስራዎችን የሚሰሩ ድርጅቶችን በቋሚነት ለመደገፍ ቮለንቲር ለማድረግ ፍላጎት ስለነበረኝ አሁን በቋሚነት የራእይ ቦርድ አባልም ደጋፊም ነኝ። እንግዲህ ከሱ ጋር 2-3 ድርጅቶች አንተ እንደምታውቀው በበጎ ፍቃድ አገለግላለሁ። አይ ቲንክ በማስተላለፍ እንፈልገው ሁሉም ሰው ባቀሙ ለህብረተሰቡ ጊቪንግ ባክ ቱ ዘ ኮሚኒቲ እንደሚባለው የሆነ ነገር መስጠት ቢችል ደስ ይላልና ያለው ሳቲስፋክሽን እና ደስታ ከምንም በላይ ነው። በተለይ እንደዚህ አይነት እርዳታ የሚያስፈልጋቸውን ልጆች መደገፍ ትልቅ የህሊና ሰጠውና ለዛ ነው። አቤ እንግዲህ በኤፍኤም አዲስ 97.1 እናቀዋለን። አሜሪካም ከገባ በኋላ በትል እንግዲህ ጊዜ እንደሌለው እኔ በቅርብ ስለማቅ ነውና ከቤተሰብ ጊዜ ላይ ቀንሳ አንተም ስለምታደርጋቸው በጎ አድራጎት በዚህ አጋጣሚ ምስጋና ለማቀረብ ነው። ጽጌ አንቺም እንግዲህ እግዚአብሔር እድሜ ከጤና ይስጥሽ። ሁለታችሁንም ከልብ ነው የማመሰግነው። እናንተም ከእንደዚህ አይነት ሐሳቦች ጋር ሁልጊዜ በእውነት ነው የምናገረው ሁልጊዜ አብረህ ነው ያለኸውና በእጅግ በጣም እናመሰግናለን ሰይፉና በሙሉ የዝግጅቱን ክፍል አባላት። በጣም እናመሰግናለን ሰይፉ። ፕሮግራምን በጣም በጣም ነው ሁላችንም የምንከታተለው። እግዚአብሔር ይባርክ፣ እድሜህን ከፍ ያድርግልን። እናመሰግናለን በያላችሁበት ጥሩ ጊዜ ነው የምንመኘው።